የተደራጁ ቅንጅቶችን አየው፣ እጆችን አየው። እግዚአብሔር ሲያፈርስ አየው፣ ሲያሻግር አየው። አሜን። በብዙ ሁኔታ ከብዙ ሰዎች ጋር ስራ ሰርተሃል። እነዚህ ሁሉ ዛሬ ላይ ያለው ሌላ አዳዲስ ሰዎች ወዳንተ መጥቶ ነው የማየው። አሜን። በቤታችሁ የእብደት መንፈስ ብዙ ጊዜ ሲከተል ነው የማየው። የመጀመሪያ ከዛሬ ጀምሮ በቤታችሁ እብደት በሽታ ሱኳር ግፊት ነርቭ አያገኛችሁ። አሜን። ቃል ተገባለ። ታገለግለ ከዚህ ወጣ ታገለግላለ። አዎ ታገለግላለ። አዎ ታገለግላለ። አዎ አገልግለ ፍሬያማ ትሆናለ። ሰርተ ፍሬያማ ትሆናለ። አሜን። በነገር ሁሉ ሲከሰታለ። አሜን። እኔ ካንተ ጋር ሆናለ። አሜን። በሚክንያቲ በሰዎች ሁሉ ትወርሳለ። አሜን። ዛሬ ትቀባለ። አሜን። ና ወዚህ ወጣ። ቆመስቲ ቆመስቲ ከላይ ከጸጉር ጀምሮ እስከ እግር ጫፍ ድረስ ሙሉ ፓራላይዝድ ሆና እንድትኛ አንቀሪ አንቀሪ እናቴ እናትሽ ናት። ሙሉ ግራ ፓርቲ ያማታ በጣም ተጎርታ ነው ማያ። በጣም ተጎርታ ነው ማያ። እናትሽ በቅርብ ጊዜ ውስጥ ተኝታ ስትነሳ ሙሉ አንድ ፓርት ፓራላይዝ ሆና እንድትቀር ሰይጣን ያዘጋጀው መጥፎ ወጥመድ ነው ማያ። እናትሽ ፓራላይዝ ስትሆንም አንቺ እዛ ቦታ አትሆኝም። ስትሞትም አለ አባትሽ ሲሞት አንቺ አላየሽም? አላየሁም። አባትሽ ሞቶ ራሱ ቶሎ አልሰማሽም? አልሰማሁም። ከአርባ ቀን በኋላ አልሰማሽም? እውነት ነው። አባትሽ ሲሞት አንቺ አልነበርሽም? አልነበርኩም። አባትሽ ኢትዮጵያ ውስጥ ሲሞት አንቺ ኢትዮጵያ ውስጥ ሆነሽ? እውነት ነው። ለካ አንቺ በትክክል የእናትና የአባት ፍቅር ማታቅ አላቅም። ሌላ ቦታ ያደግሽ እውነት ስደት የበዛብሽ እውነት። በወጣትነትሽ አንድ ጊዜ አርፈሽ ማታቅ እውነት። ከአባትና ከእናት የምታገኘ ምንም ፍቅር ያላገኘሽ እውነት። በብዙ ሰዎች እጅ ያደግሽ እውነት። ወደ ድላ ምን አለሽ? እዛ ነበርኩ። እዛ ነበርሽ። ወንድ ወገነት ምን አለሽ? እዛ ቤተሰቦች አሉ። የኢቴ ልጆች የኢቴ ልጆች አሉ። ሆብቻ ምን አለሽ? ወረዳች አሁንም ልብሽ አላረፈም? እውነት ነው። አሁንም ምን እንደምትሆኝ የት እንደምትሄጂ ግራ ብቻ ማየው እውነት ነው። ከዚህ በፊት የጀመርሽው ጉዳይ ሁሉ ተበላሸብሽ እውነት ነው። ያለሽ አንድ እናትሽ ናት እውነት ነው። እናትሽ ደግሞ ሽባ ልትሆን ነው። ሰይጣን የባሰ ማኖ ሊያሳዝንሽ ሊያዋርድሽ ይፈልጋል። እግዚአብሔር ግን እንደሆነ ያለኝ የመጀመሪያ መልካም ትዳርና አምስት ልጆች፣ ሁለተኛ በትንቢት በቃል ታገለግያለሽ። አሜን። ሶስተኛ አንቀሬ አትሞት ሽባም አትሆነ። አሜን። አራተኛ ከኢትዮጵያ ውጪ ለወንጌል ትሄጃለሽ። አሜን። እንደ በፊቱ ሳይሆን ለወንጌል ትወጫለሽ። አሜን። እሺ። እኔ በዚህ እኔ ውጭ አገር ካለው ከእህቶች ጋር ገና በክብር አገለግላለሁ። ሜሮን ሜሮን ሚሚ ሚሚ ሰለሞን ሰለሞን ጸጋዬ Oh, my God.
ይሁንሽ ከብዙዎች ጋር እንደምታገለግል ህይወት ሙሉ እንደሚቀየር አሜን። በመክንያትሽ ከኢትዮጵያ ወጪ ያሉ ካንቺ ጋር እየጸለዩ እያገለገሉ የነበሩ እያንዳንዱ ከዚህ በኋላ እነሱን ገና ባህል እንደሚገቡ አንቺ ትቀበያለሽ። አሜን። በዚህ ማለት በቃል በክብር ታገለግኛለሽ። አሜን። እሺ እኔ በስቲ እኔ በብዙ ቋንቋ ወንጌል አገለግላለሁ። ወንጌል አገለግላለሁ። ከዛሬ ጀምሮ በጌታ በኢየሱስ ሃሌሉያ። እሺ አንዴ ቆም ልስቲ ማላጂ ዳኮራጀና ማሚካ ስታውስ ታስታውሳለህ እንዴ? ግዬ ማይ ምንድን ነው ሁለት አያ ያለው ዘጠኝ አያ ያለው ሶስት አያ ያለው 16 አያ ያለው 10 አያ ያለው 15 አያ ያለው አንድ ሺ ያላል መታስተውሶ ነገር አለ። እሺ ወደዚህኛው ቁጥር ይመለሳል። 19 66 አስተውሳለ። ምንድነው የወልደት አመቴ ነው። የተወለድኩበት ቀን 1966 ተወልደሃል? አዎ። ወደ ቁጥሩ ልምጣ። 2 ያልኩ 2 9 3 16 10 15 1000 ኤል አስረዳክ። ቦሎተኛ ወር ምንድን ነው የሆነው? የእናቴ ሞት ነበር። ቦሎተኛ ወር ውስጥ የእናቴ ሞት። በዘጠነኛ ወር ምን ነበር? የወንድሜ ሞት ነበር። የወንድሜ ሞት? አዎ። እሺ ሁለት ያልኩ ቦሎተኛ ወር የነበረው ሞት፣ ዘጠኝ ያልኩ በዘጠነኛ ወር የነበረው ሞት፣ ሶስት ያልኩ በሚገባው በአዲሱ አመት ወር 3 ላይ ቀን 16 ላይ ስትሞት አየው። ማርቆስ? አዎ ማርቆስ። የኔ ስም ማርቆስ ነው። ስትሞት አየው ባሳ 6 ስትሞት አየው። 10 ነው አየው። 15 ነው አየው። ደሞዝ ስንት ነው አንተ አሁን? 10150 10150 50 አንድ ሺህ አበል ነው። የቀደሙን አሰው አንድ ሺህ የወንበር አበል ለወንበር ተብሎ ይከፈላል። ለጌታ በደንብ ጨብጨባ ጨብጨባ ለጌታ የግንቦት ወር መንፈሱ አንድ ሆኖ በሐኪሞች ምርመራና በሐኪሞች ምርመራ አላስፈላጊ የሆነ ሌላ አዋጅ በእድሜ ዘመን አንተ አትፈወስም፣ መጥፎ በሽታ ባንተ ላይ ከቫይታሚኖች መካከል ጠርቶ
ደም ለኬዝ እንዳለ አድርጎ ሲ ተብሎ ከመጥራው ፍጥር ጋር በተያዘ ሲ ባይታም ሲ ማለት ሄፓታይተስ ሲ አለብ ይተብየ ነው ውጤት ይዤ መጣሁት ውጤት ይዤ አለ ቆይ ይሄ ሐክሞች ከበዛ ማይቢ ከአንድ ወር ከሶስት ወር ጀምሮ በጣም ከበዛ አንድ አመት እንጂ ከዛ በኋላ ትሞታለህ ተብለሃል የመጀመሪያው ሂዳር 16 ላይ የተመደበው የሞት አባጅ ሽር ያለው አሜን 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 ሐኪሞቹም ያወጁ ወረቀት ያስከው ሰይጣን ያዘጋጀው ሂዳር 16 ላይ ሰይጣን ያዘጋጀው የሞት አባጅ እኔ ማርቆስ ቤት ሲጠራ ካሉ ሰዎች ጋር ሳይሆን ከሞቱ ሰዎች ጋር አንተጠርች አለ ጌታ ልጄ ማርቆስ የሞት አባጅ ሽር ያለው አሜን አባጅ ሽር ያለው አዋጅ ሽር ያለው አሜን አዋጅ ሽር ያለው አሜን አዋጅ ሽር ያለው አሜን አሜን ልጆችን ታሳድጋለህ አሜን ዳሪህን መልካም አድርጋለህ አሜን ይልቁንስ ሁለት አመት የተማርክበት ከተማ በአርባ ምንጭ ዙሪያ ብርብር ተብሎ በመጠራው አካባቢ ሁለት አመት ሙሉ ትምህርት ተምረሃል? አዎ ባይብል ስኩል ተምረሃል። ባይብል ስኩል ትምህርት ተምረሃል? ባይብል ስኩል እዛ ከተማ ላይ የተኛው ፓስተር ይፈራል። የተኛው ነብይ ይፈራል። የተኛው ሰባኪ ይፈራል። ተከከለ መንደሩ የምታወቀው አንድ በገዳም ነው። መንደሩ የምታወቀው አሃ ገዳሙ ከላይ በኩል ነው ያለው። ከታች በኩል ሰዎች አልፎ መዝስ ከማይችሉ ድረስ ከባድ ከባድ የሆነ ጦማዎች ነው ያለው። እዛም አካባቢ የተኛው ሰው ጠጋ ብሎ የጌታ ስም አይጠራም። ትክክል። ሌላ ጉዳይ ቢቀር ቴፕ ይዛችሁ ከሄዳችሁ ቴፕ እየዘመረ ሲሄድ እዛ ይቆማል። ትክክል። ስልክ ዘማሪ ብትከፍት እዛ ጋር ሲደርስ ይቆማል። ትክክል። አይዘምር ስልክ የሚባል ቀበሌ ብርብር የሚባል ዘላኩት ሻቀበል ብርብር ማለት ዘላኩት ሻቀበል አለ ጌታ ዛሬ ማታ ዋና አውሮ መትቸራለ አሜን